ሰላም ጤና ይስጥልኝ፣ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ጥብስ ተደርጎ የተሰራ የሚጥም የዱባ ወጥ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ለወጡ አነስ ያለ ዱባ ነው የምጠቀመው። ዱባውን ልጬና ተለቅ ተለቅ አድርጌ ከትፌ አጥቤ አዘጋጀዋለሁ። ለወጡ ሁለት ሽንኩርቶችን አዘጋጅቻለሁ። ልጬና በቁመታቸው ከትፌ አዘጋጃቸዋለሁ። የዱባውን ወጥ የምሰራበትን ድስት ጥጄዋለሁ። ለወጡ በቂ ነው ያልኩትን ዘይት አደርጋለሁ። ከትፌ ያዘጋጀሁትን ሽንኩርት ድስት ውስጥ አድርጌ በዘይቱ አቁላለዋለሁ። ሽንኩርቱን አቁላልቻለሁ። ለከለር አንድ የሻይ ማንኪያ በርበሬና ግማሽ የሻይ ማንኪያ እርድ አስገብቼ አብሬ አቁላላቸዋለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። አንድ የቆርቆሮ ቲማቲም አስገባለሁ። ቲማቲሙን ፍረሹንም ቲማቲም ቢሆን አስገብታችሁ መስራት ትችላላችሁ። ቁሌቱ እንደዚህ እየተቁላላ ያለ ልጬና ከትፌ ያዘጋጀሁትን ዱባ አስገብቼ ከቁሌቱ ጋር አብሬ በደንብ እያቁላለሁ ጥብስ አድርጌ አበስለዋለሁ። ለወጡ በቂ ነው ያልኩትን ጨው ጨምራለሁ። የዱባ ወጥ ቆንጆ ሆኖ እየተቁላላ እየበሰለ ነው። ግማሽ የሻይ ማንኪያ መከለሻ ቅመም አደርጋለሁ። ትንሽ ውሃ ከልሼ በደንብ አበስለዋለሁ። የጥብስ ወጥ ስለሆነ የምሰራው ብዙ ውሃ አልከልስበትም። እናንተ ስትሰሩ ብዙ መረቅ እንዲኖረው ከፈለጋችሁ ውሃውን በዛ አድርጋችሁ ከልሳችሁ አብስሉት። የዱባው ጥብስ ወጥ ቆንጆ ሆኖ በስሏል። ቃሪያ በቁመቱ ከትፌ አዘጋጅቻለሁ። ቃሪያውን አስገብቼ ትንሽ እሳት አስመታና ከእሳት አውጠዋለሁ።
በጣም ቆንጆ የሚጥም የዱባ ጥብስ ወጥ ነው የሰራሁት። በዚህ መልኩ ሰርታችሁ ሞክሩት፣ ልዩ ነው፣ ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው። የድፍን ምስር ሰላጣ አሰራሩን ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ እንዲሁም የኮመንት መስጫው ላይም ታገኙታላችሁ። ከላይም የአይዋን ምልክት ስትጫኑ እዛ ጋም ቪዲዮን ታገኙታላችሁ።